ለአፍታም ቢሆን የሀገሩን ህልውና ለማስቀጠል የማይታክተውን ጀግናውን የሀገር መከላከያ ሰራዊት ለመደገፍ ኢትዮጵያውያን ርብርብ ማድረጋቸውን ቀጥለዋል። የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ሰራተኞች ለሰራዊቱ የወር ደመወዛቸውን ከመለገስ አንስቶ የተለያዩ ድጋፎችን በማድረግ አጋርነታቸውን ሲገልጹ ቆይተዋል። የኤጀንሲው ሴት ሰራተኞች የመከላከያ ሰራዊቱን ለማበረታታት የስንቅ ዝግጅት በማድረግ ስራ ላይ ይገኛሉ። ዛይ ሄደች ሴት አለች ምትዋጋ ሴት አለች እሷ እኛ ሴት ስለሆን ለሴት ልጅ ምን ያስፈልጋል የሚለውን ነገር ስለምናቅ ኮንፈርት ገስተንላታል። ሌላ ደግሞ ዳቦ ቆሎ እየቆረጥን ነው ያለ ነው። እሱ ብቻ አይደለም በሶ ያዘጋጀን ያለ ነው ቆሎ ያዘጋጀን ያለ ነው። ሌላም እስከመጨረሻው ድረስ ድጋፎችን እየቀጠል እስከመጨረሻው የምንሄድ መሆናችንን ያው በዚህ መልኩ ነው የሚገለጸው። ትልቁ ነገር ከሰንቁ በላይ ከሰራዊቱ ጎን ሆና ድል ማምጣት ስለምትችል ሁሉም ሴት ባለበት ባለው አቅም እንዲረባረብላለሁ። እኛ እስከመጨረሻው እስከ ህይወት መስዋዕትነት ድረስ ከመከላከያ ጎን መሆናችንን መግለጽ እንፈልጋለን። በግንባር ከጠላት ጋር እየተፋለመላለው ሰራዊት የሚደረገው ድጋፍ ተጠናክሮ የሚቀጥል መሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር ዲላ ሞትሬ ተናግረዋል። በግንባር ላይ ህይወት እየከፈላችሁት ለሰራዊታችን ልዩ አክብሮት አለኝ። ቀጣይም ከነሱ ጎን መሆናችንን በዚህ አጋጣሚ ለማረጋገጥ እሞክራለሁ። ሰራተኛውም እህቶቻችን በሙሉ ይሄ ድል እስኪጠናቀቅ ድረስ ሁልጊዜም ከነሱ ጋር ደጀን ለመሆን ግንባርም ሄደን አስፈላጊውን ድጋፍና ሞራል ለመስጠት ህልውና የሚበልጥ ነገር የለም፣ ከባንዲራ የሚበልጥ ነገር የለም፣ ከሉዓላዊነት የሚበልጥ ነገር የለም። ስለዚህ ኢትዮጵያ ደግሞ በታሪክ አጋጣሚ ተደፍራ አታውቅም። ስለዚህ ማንም እጅ አስገብቶ አያውቅም። በቀኝ ግዛት ተገዝታ ማታውቅ አገር ነች። አሁን ያለውም ትውልድ የአባቶቻችንን ታሪክ መድገም አለበት። በተያያዘ የኤጀንሲው ሰራተኞች በኢትዮጵያ ውስጣዊ ጉዳይ ላይ የሚደረገውን የውጭ ጣልቃ ገብነት በመቃወም የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ንቅናቄ መርሃ ግብር አካሂደዋል። ሀገራትን ጣልቃ ገብነትና በጣልቃ ገብነት የሚፈጠረውን ተጽዕኖ ለመቋቋም ዝግጁ መሆን አለብን። ስለዚህ አንዱንን አንድነታችን አጠናክረን ልዩነታችንን አስወግደን ይህንን በውስጥም በውጭም የተቃጣብንን ጠላት መመከትና ማስወገድ አለብን። ኢትዮጵያ ሉዓላዊነቷን አስጠብቃ የቆየችና ለማንም የማትንበረከክ ሀገር መሆኗን ሰራተኞቹ ገልጸዋል። ሳያውቁ ዝም ብሎ በውሸት ፕሮፓጋንዳ አገሪቷን መጉዳት የለባቸውም። ስለዚህ ከኢትዮጵያ ላይ ከሀገሬ ላይ እጃቸውን ሊያነሱ ይገባል። አሜሪካውያን በማንኛውም ሁኔታ በማንኛውም አይነት ጫና የማትንበረከክና የራስዋን ሉዓላዊነት ጠብቃ እስከ ዘላለም የምትቆይ አገር እንደሆነች ዓለም አቀፍ ማህበረሰቡም ሊያቀውና ሊገነዘበው እንደሚችል ተስፋ እናደርጋለን። ወደፊትም ዛሬም ኢትዮጵያ ሆና ነው የምትቀጥለው። በመርሃ ግብሩ የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ሰራተኞች ለሰራዊቱ መሰል ድጋፎችን በቅርቡ እንደሚያደርጉም ተመላክቷል።